በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዕ ቅዱስ ጊዮርጊስ። ሰላም ለጽንሰትከ ወለልደትከ ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓል መስቀልና ክብርት እመቤታችን ቅድስት ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትና ልደትም ሰላም እላለሁኝ። ቅዱስ ጊዮርጊስ ሆይ ጨካኝና በጨካኙ ዲያብሎስ አደባባይ ልዩ ልዩ ተአምራትን እንደማድረግህ ጠዋት ማታ በከንቱ ነገር የሚናሳሱብኝ ጠላቶች ሁሉ እንደ አመድ በነው እንደ ጥስተነው ይጥፉ። ሰላም ለዝክረ ስምከ ቅዱስ ጊዮርጊስ ሆይ ለስም አጠራርህና ለተዘናፈለው የራስ ጸጉርህን ሰላም ላለሁኝ። እጅግ ለሚያበራ አስደሳች ፍትህና ራስህም ሰላም ላለሁኝ። ተአምረኛው ሰማዕት ወይ አምላካዊ ስልጣነ ኃይል የተጎናጸፍንህና የማዳንህን መስቀል በራሴ ላይ አቀናጀው። የተጋድሎ ወንጌልም በልቦናዬን ሰሌዳ ላይ ጻፍ። ሰላም ለቀራንብትከ ቅዱስ ጊዮርጊስ ሆይ ጽዱላት ለሆኑት ቀራንብቶችና ብሩሃንት ለሆኑ አዕይንቶችም ሰላም እላለሁኝ። የሮማን ክፋይ ለመሰሉት ጉንጮችንና ጆሮችም ሰላም እላለሁኝ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃ ነህና ቀድሞ ሰባ ነገስታትን እንደደመሰሳቸው ነበልባላ በምትሆን ጸሎትን ጠላቶችን ደምሳቸው። ሰላም ለአእናፍከ ቅዱስ ጊዮርጊስ ሆይ እንደ ቀይ ሐር ፍትል ለሚመስሉት ከናፍርህና አፍንጫዎችም ሰላም እላለሁኝ። እንዲሁም ለጻዕዳዋን ጥርሶችና አፍም ሰላም እላለሁኝ። ተአምረኛው ሰማዕት ሆይ ቀድሞ የቤፋምን ልጅ ከክስበት ኃጢአት ሰውነቱ እንደቀደስከው መንግስተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቅደስ ቀድሰው ከኃጢአት ርኩሰት ንጹሕ አድርገኝ። ሰላም ለልሳንከ ቅዱስ ጊዮርጊስ ሆይ ለምስጋና አውታር መዝሙር ቃልህንና አንደበትም ሰላም እላለሁኝ። የቁርባን ምስጋና ለሚነገርባቸው ጎሮሮህና እስትንፋስም ሰላም እላለሁኝ። ገባሬ ተአምር ሰማዕት ሆይ ሙታንን የማንሳት ስልጣን ተሰጥቶሃልና አቤቱ ብርታዊትን ከአፍ ዘንዶ እንደ አድሃንሃት እኔንም ከዕለተ እክት ከዘመነ መንሱት በጸሎትን አድነኝ። ሰላም ለክሳድከ ቅዱስ ጊዮርጊስ ሆይ በሰይፍ ይቆረጡ ዘንድ ፍርድ ለተፈረደባቸው ትከሻዎችና አንገትም ሰላም እላለሁኝ። ለተገረፈው ዝባንህና ለተቸንከረው ደረትም ሰላም እላለሁኝ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብሰ ተጋድሎህን በበጎ በክርስቶስ ደም አጥበህ ከአላውያን ቅማኞች ከከሃዳያን ወንበዴዎች ጠብቀህ ክብረ ልብስህን በክብር ለመልበስ በቅተሃልና። ሰላም ለሕፅንከ ቅዱስ ጊዮርጊስ ሆይ የእጆችን ስሮች ለሚያንቀሳቀሰው ክንድህን ሰላም እላለሁኝ። ዳግመኛም የተአምራት መምህር ለሆኑት ክንዶችም ሰላም እላለሁኝ። ገባሬ ተአምር ሰማዕት ሆይ ቅድስናህን ሕይወት ስነ ተጋድሎህም መድኃኒት የሆነኝ ዘንድ ፈጽሜ እማልድሃለሁ። ሰላም ለእመትከ ቅዱስ ጊዮርጊስ ሆይ ለክብርት ክንድህና ለከበረች ቅድስቲ ማዳፍህም ሰላም እላለሁኝ። ለከበሩ ጣቶችና እንደ ዕንቁ ፈርጥ ለሚያበሩ እጆችም ጥፍሮች ሰላም እላለሁኝ። ገባሬ ተአምር ሰማዕት ሆይ የሰማዕታትና የተከታዮቻቸው አለቃ ነህና በባህሪ ላይ መራመድም ያለለመደ የባህሪን ጠባይ ሊያውቅ አይችልምና አቤቱ በተጋድሎ ክነ ጥበብህን ከባህሪ ሐዘን አሻግረኝ። ሰላም ለጎበከ ቅዱስ ጊዮርጊስ ሆይ እንደ መስታወት ለሚያንጸባርቀው ወድህም ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናህና ለመንቶዎች ኩላሊቶችም ሰላም እላለሁኝ። አባቴ ቅዱስ ጊዮርጊስ ሆይ በሕያዋይ ክርስቶስ ዘንድ ሕያው ነህና አፈሩ ሳሩ ቀጠሉ የመዓዛው ሽታ ልቦናህን ወደሚመስጠው ሰማያዊ ሀገርም በነጭ ፈረስን ትወስደኝ ዘንድ እማልድሃለሁ። ሰላም ለሕሊናከ ቅዱስ ጊዮርጊስ ሆይ ኮንቶ ምን ችሎታ ባይኖረኝም ደፍሬ ለዋስጣዊ ሰውነቶችና ሀሳቦችም ሁሉ ሰላም እላለሁኝ። ገባሬ ተአምር ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ
በእኔ ዘንድ አለና አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ሰላም ለሐቆከ ቅዱስ ጊዮርጊስ ሆይ ለከበሩ ጭኖችህንና ለጽኑ ወገብህና ከሁለቱ እግሮችን ጋር ለጉልበቶችን ሰላም ላለሁኝ። ገባሬ ተአምር ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻዕሪ በኃይለ ጸሎትን ተድላ ደስታ ወዳለባት ሰማያዊት ጉባኤ አሳርገኝ። ሰላም ለዘኮናዊከ ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞችን ጋራ ለእግርህ መግረጫዎችን ሰላም ላለሁኝ። እንደ ከበረ ዕንቁ ለሚያበሩት ለእግር ጽፍሮችንና ጣቶችን ሰላም ላለሁኝ። ገባሬ ተአምር ሰማዕት ሆይ ደረቁን መሰሶ በማለምለም ተአምራትን ገልጸሃልና ከጽኑ ረሃብና ቸንፈር ከመከራም ሁሉ በጸሎትን አድነኝ። ሰላም ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ ዝንጣፍ ለሚመስለው ስነ ቆምህ ሰላም እላለሁኝ። ዳግመኛም ለስነ መልክህና ለጻተ ነፍስህም ሰላም እላለሁኝ። ገባሬ ተአምር ሆይ ገባሬ ተአምር ጊዮርጊስ ሆይ ማስተዋልና ጥበብ የመላህ ነህና ደመናን ዝናማትን እንደሚያዝንም ፍጹም የሆነ የሕይወት መንፈስን ከፈጣር ዘንድ አማልደህ ላክልኝ። ሰላም ለግንዘተ ስጋ ከቅዱስ ጊዮርጊስ ሆይ መካነ መቃብሩ መልዳን አገር ለሚገኘው ግንዘተ ስጋህን ሰላም እላለሁኝ። ከድንግል ማርያም ፍልሰት ጋራ ለሚተባበረው ፍልሰትም ሰላም እላለሁኝ። ገባሬ ተአምር ሰማዕት ሆይ የእልፍ አላፍ ሰማዕታት አለቃ ነህና ህብረ መልኳ የብርሃን መስታወት ጠፈሯ መብረቅ ወደሆነው ብርሃናዊት ማደሪያህን በረድኤትን ወስዳ አስገባኝ። አኮ ቅዱስ ጊዮርጊስ ሆይ ነገራተ መጻሕፍትን በማብዛት ሳይሆን በጥቂት ቃላት ብቻ የአንደበት ምስጋና አቀርብልሃለሁ። ገባሬ ተአምር ሰማዕት ሆይ ከወፍ በሽታ የምትፈወስ ፈዋሴ ድውያን ነህና በጸሎት ኃይልም በሺ የሚቆጠሩ ልዩ ልዩ የስጋ መንከራዎች ይታለፋሉና አቤቱ ጸሎቴን ዘውትር ቸል ሳትል ስማኝ። ሰላም ለከ ዘልዳዊ ገባሬ ተአምር ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ፈረሰኛው ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው ልጇ የጌታችን የኢየሱስ ክርስቶስና የድንግል ማርያም እውነተኛውን ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛ ሆይ ሰላምታ ይገባሃል። ሰላም ለከ ስለ ጌታችን ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገዘ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ክቡር ስጋህን ለአራት ለስድስት የተከፋፈለ ቅዱስ ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛ ሃይማኖትን ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች፣ ማደሪያዋ አደረገች። በተሰጠህም ቃል አእምሮ በሴትየዋ ላይ ያደረውን የጸላይ ሰናይ አስወጥተ ሰድደ። ቅዱስ ጊዮርጊስ ሆይ ስመ መንታ ተባለ። ሰላም ለከ ቅዱስ ጊዮርጊስ ሆይ እጅግ ለሚጥመው ፈጽሞም ለሚያመረው ዜና ዝክርህን ሰላምታ ይገባል። ጸና መዓዛህም ከዱር አበቦች ይልቅ የጣፈጠ ነው። ቅዱስ ጊዮርጊስ ሆይ አንተ የሃይማኖትና የጽድቅ የጥበብን እንቁ ባህሪ ነህ። ሰላም ለከ ስለ ቅድስናቸው ሃይማኖት ነፍስን አሳልፈ የሰጠህ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛ የጣፈጠ ሽቶ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ ዝንጣፍ ለሚመስለው ስነ ቆምህም ሰላም እላለሁኝ። ሰማዕቱ ቅዱስ ጊዮርጊስ ሆይ አእዋፍ ገነት በአንተ ጥላ ስር ይጠላሉ። እህልም በጌታ በኢየሱስ ክርስቶስ ስም አሳምነ ያጠመቅሃቸውን ልብስ ጥምቀትንም የለበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ ይወድሃለሁና ሰላም እላለሁኝ። ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤም እወድሃለሁ ሰላም እላለሁኝ። ቅዱስ ጊዮርጊስ ሆይ በአፌ ብቻ አይደለም ከልቤ እወድሃለሁና ሰላም እላለሁኝ። ስለዚህ አባት ሆይ ምስጋናዬን ተቀብለ ዋጋዬን አሰጠኝ እንጂ ለእኔስ የድሃ ወርቄ አንተ ቅዱስ ጊዮርጊስ ነህ። የድሃ ወርቄ አንተ ቅዱስ ጊዮርጊስ ነህ። ሰላም ለከ ቅዱስ ጊዮርጊስ ሰላም ለከ የድንግል ማርያም አገልጋይ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ
መዓዛ ሃይማኖት የሚጣፍጥ አንተ ቅዱስ ጊዮርጊስ ሰላም እላለሁኝ። የሌዳው ኮከብ ቅዱስ ጊዮርጊስ ሆይ ሰላም እላለሁኝ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ወሰላም ለመቃብሩ ተብሎ የሚመሰገን የቅዱስ ጊዮርጊስ የጻዕዳ ፈረሱ እግር በቆመበት በዚያ ፍቅሩን ይግለጽልኝ ወደ ሀገሩም ይውሰደኝ። አሜን። የወዳጄ ቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና፣ ኦ ፍጥነ ረድኤት ደካማውንም ብርቱውንም ትረዳ ዘንድ ፈጥነህ የምትደርስለት ቅዱስ ጊዮርጊስ ሆይ ደግነትን የበዛ ነው፣ ከቅን በቀን የነጻ እንደ ክብርት እመቤታችን ቅድስት ድንግል ማርያም ርኅርህ ልብ ነህና በአማላጅነትን እንደምታምኑት ሁሉ ጠበቃቸው ነህ። ኦ ፍጥነ ረድኤት ቅዱስ ጊዮርጊስ ሆይ በሰማይ በምድር በብዙ ወገን ለእርዳታ ፈጥነው ረድኤትነት የኤፍራታ ርግብ እንደተባለችው እመቤታችን ቅድስት ድንግል ማርያም ነው። በእናትህ ቴዎቤስታ ስም እንደ ስምህ መንታነት የባለሟልነት ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጥነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነት ስትደርስ ከአውሎ ነፋስ ይልቅ በተፈጠነ ሩጫ ነው። ቅዱስ ጊዮርጊስ ሆይ የዘውትር ጸሎቴና የቃሌን ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነ ወደ እኔ ቀረብ። ኦ ፍጥነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ለጠላቶቼ መዘባቻና መሳለቂያ አታደርገኝ። በከንቱ ለምትነካከሉኝ መሳለቂያ እንዳልሆን ክፉ ጎረቤቶችም መዘባበቻ ነት ጠብቀኝ። አባቴ ቅዱስ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትንም የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጥነ ረድኤት ፈጥነ ደራሹ ቅዱስ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የምነግርህን ችላ ሳትል ተቀብለህ ልጄ ወዳጄ አገልጋዬ ታዛዤ ደረስኩልህ በለኝ። ኦ ፍጥነ ረድኤት እንደ ወይን ጠጅ ልብን ደስ የምታሰኝ ፈጥነ ደራሽ ቅዱስ ጊዮርጊስ ሆይ ሐዘንን ታስረሳለህ። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነ ስማ፣ እምነታችን በአንተ ላይ አድርገናልና። በባህር ላይ የምንሳፈፈው በየብስ የምንጓዘውን ሁሉ ፈጥነ እርዳን። ኦ ፍጥነ ረድኤት የእግዚአብሔር እውነተኛ ምስክር ፈጥነ ደራሽ ሰማዕት ኃያሉ ቅዱስ ጊዮርጊስ ሆይ የዚህ ዓለም ነጋዴ እኔን ያለ ትርፍ መውጣት መውረዱ ኮንቶ ድካም ሆነብኛልና በየዕለቱ እርዳታን አይለየኝ። አሜን። አፍጣኒተ ረድኤት በችግርና በመንከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሺ ቅድስት ድንግል ማርያም ሆይ በላባ ሴት ሳለ ያዕቆብ የረዳሽው አንቺ ነሽ። ድንግል ሆይ በፍጹም ሀሳቧ በፍጹም ልቦናዋ አንቺ የማትወድ ሰውነት ከወገኖቿ ተለይታ ትጥፋ። ምንተኑ እመቤቴ ድንግል ማርያም ሆይ ስለ አደረግሽልኝ ውለታ ሁሉ የሚከፍልሽን ኮንቶ ምን አይነት ዋጋ ነው? ቸርነትን ማድረግ የምትወጂ እመቤቴ ሆይ የኔን ኃጢአት ብትከታተይ ለአንድ ሰከንድ እንኳን መቆየት ባልቻለውም ነበርና አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያን ነገስታት ጋር ለ7 ዓመታት የተጋደለ ታላቅ አርበኛ ነህ። ኃያሉ ቅዱስ ጊዮርጊስ ሆይ ድካም የማይሰማ ትጉህ ነህና ዳግመኛ እንዳይተናኮልብኝ ጠላቶችን እንደ ጥስ አጥሰ እንደ ጉም አብነህ አጥፋቸው። 7 ዓመተ አላውያን ነገስታት ለ7 ዓመታት ቆራጡ የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ስጋውን በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ስጋውን በነፋስ እየበተኑ አሰቃዩት። በዚህ በተቀበለው መከራ ሁሉ በእግዚአብሔር ዘንድ ክቡር ታላቅ ነው።
በመጽሐፍ እንደተመለከትነው በጆሮ እንደሰማነውም ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ባለግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ክቡር ሰማዕትነቱን አምና በፍጹም ክብር ታከብረዋለች። አቤቱ አምላኬ ቅዱስ ጊዮርጊስ ሆይ ለታላቁ ለሰማዕት ገባሬ ተአምር ፍጡነ ረድኤት ቅዱስ ጊዮርጊስ በአንተ ዘንድ ባለሟልነት በመናፍቃንና በአላውያን ዘንድ የመፍራትን ግርማ እንዳጎናጸፈው ለእኛ የወንጌል ልጆች ክርስቲያን አገልጋዮችህም በግዙፍ አካልና በረቂቅ መንፈስ የተናኮሉን ዘንድ በሚመጡ ጠላቶቻችን ላይ ሁሉ ድል የመንሳትን ኃይል አቀናጅተን ለዘላለሙ አሜን። ሐጽረ ጸሎት። ጌታዬ ኢየሱስ ክርስቶስ ሆይ አቤቱ ራሳቸውን ከሚወዱ ለገንዘብ ከሚሰገበገቡ ትምክህተኞችን ትዕቢተኞችና ተሳዳቢዎችን ለወላጆቻቸውም ከሰማይ ታዘዙ። ውለታ ቢሶች ፍቅር አንድነትን ከሌላቸው ማህበር ጋር እንዳልተባበር በቅዱስ ሐጽር መስቀልን አጥረ ታድኔን ዘንድ እለምንሃለሁ እማልድሃለሁ። አቤቱ ከሰው ጋር ስምምነት የሌላቸው ሰዎች ሆነው ሰውን ከገንዘቡ ጋር አብረው ለመዋጥ የሚፈልጉ ስም የሚያጠፉ ታሪክን የሚያጎድፉ የመልካምና የበጎ ነገር ጠላቶችን ከሆኑ ራሳቸውን የማይቆጣጠሩ ጥንቃቄ የጎደላቸው በትዕቢት የተነፋ እግዚአብሔርን ከመውደድ ይልቅ ስጋዊ ደስታን የሚወዱ ሃይማኖት ያላቸው እየመሰሉ እግዚአብሔርን ከወደው አማኙን የሚያስገዱትን ሁሉ ወደ እኔ አገልጋይህን እንዳይቀርቡ በኃያሉ ክንድህን አርቅልኝ፣ በቸርነትም ሐጽር ክበበኝ። አቤት አምላክ ሆይ ሰማዕታት በደም ጻድቃናት በገዳም ሐዋርያትን በአጽናፈ ዓለም መላእክትን በጽርሐ አርያም እንዳጸና እኔንም አገልጋይህን በምግባር በሃይማኖት አጽንተ ከአመፀኛ ከተንኮለኛ ከሐመተኛ ከሐሰተኛ ከዲያብሎስ መልእክተኛ በረድኤትን ሐጽር ከልለኝ። አሜን። አቤቱ ይህን ዓለም ንቆ አጥቅቶ የንጉሠ ነገሥትነቱን ዘውድ አውልቆ በትረ መንግስቱን ወርውሮ ፈጣሪያቸውን በካዱ ለጣዖት በሚሰግዱ ነገስታት አደባባይ ለእውነተኛ አምላክ ምስክርነቱን ለማሰማት በሰይፍ ተመትሮ በመጋዝ ተተርትሮ በስለት ተተትሎ በመደሾት ተቀጥቅጦ በመረጃ ተፈልጦ በእሳት ተለብልቦ በብረት ምጣድ ተጠብሶ እየሞተ እየተሳለ ልዩ ልዩ ተአምራትን በማድረግ የሰማያዊትን አክሊለ መንግስት ስለተቀዳጁ ኃያሉ ሊቀ ሰማዕት ቅዱስ ጊዮርጊስ ሆይ ኃያሉ ቅዱስ ጊዮርጊስ ብለህ የኔን አገልጋይህን በጎ ሐሳቤን ትፈጽምልኝ ዘንድ እርዳኝ። በትድግናህን ሐጽርም ጋርደኝ። አሜን። አቤቱ የሊቀ ሰማዕት ፍጡነ ረድኤት ቅዱስ ጊዮርጊስ አምላክ ሆይ መዓትን የራቀ ምሕረትን የበዛ ነውና ክፉዎች በማህበር አንድ ሆነው ሕይወቴን ለጥፋት ሰውነቴም ለሞት ይፈልጓታልና በእኔ ላይ የተነሳሱ እልህ አመፀኞች ጠላቶችን አስታግስልኝ። ስለ ወዳጅህ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስ ብለህ ወደ እኔ ተመልከት። በጠላቶች እጅ ተላልፌ እንዳልሰጥም በሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ የምልጃ ጸሎት ጠብቀኝ። አቤቱ ጌታ ኢየሱስ ክርስቶስ ሆይ ምላሳቸው ለነገር እንደ እባብ በሚያለብልቡ እርምጃዬን ለማሰነካክል በሚመክሩ ለእግሮቼም ወጥመድን በሚዘረጉ በመንገዴ እንቅፋት በሚኖሩ መተተኞች ወጥመድ እንዳልጠመድ ስለ ኃያሉና ድል አድራጊ ቅዱስ ጊዮርጊስ ብለህ ዙሪያዬን በማዳን ሐጽር ከብበህ አድነኝ ለዘላለሙ አሜን። አሜን አሜን። ስለ ቅዱስ ቃሉ እግዚአብሔር አምላክ ምስጋና ይሁን። አቡነ ዘበሰማይ ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ
ከመንህንን ሄድግ ለዛ በሰለኔ ታዋን እግዚኦ ውስጥ ምስት አላድንን ወባልሃንም ኩሉ ኩስመት ያከይት መንግስት ኃይል ስዋት ለዓለም ዓለም በሰላም ቅዱስ ገብርኤል መልአኩ እግዚእቴ ማርያም ድንግል በህልናችሁ በድንግል በስጋችን እግዚአብሔር ጸባው ሰላም ለች ብሩክታንት ማኔ ሰውር ፍረት ተበሰብሰተም ተጸገን እግዚአብሔር ምስል ሊሃ ፍቅር ወልጅ ኢየሱስ ክርስቶስ ከመይስለን ኃጣዊን አሜን። ጊወርጊስ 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 ና በፈረስ ጊወርጊስ ጊወርጊስ ጊወርጊስ